ai actual e măstăut. E măstăut. Da? De basement dar la măstăut. Că zi pe PC YouTube, vezi mă când e interviste la, așa e chat. On the wall, e din... Dar... La măstăut. Mă popăre al năpătării, al năpătării, al năpătării. Dar e vără două, nu? Mixer al lei concluzione sempre vedino una da vedino blocchetta lei non mi fa blocchetta vediare che c'è lei non da metà ogni vedine a mangiare le cavas per la tua አለባበስ እንደዚህ ሆነ አለባችሁ እንደዚህ ለለፋችሁ ብሎ ለነገሩ ዛሬ ወዘሩ በጣም በረዶ እየጣለ ነው ግን በረዶ ተፈርቶ ደግሞ ስራ አይቆም you have to do time መምረጥ ያስፈልጋል honestly ለመናገር በደረቁ ጊዜ የምትፈልጉት ፕሮጀክት ትሰሩ ላይፉን ኢዚ ያደርጋል ግን ደግሞ መሰራት ካለበትም ደግሞ anytime መስራት የምትችሉበትን ምንድን ነው ይሄ ከተቆፈረ በኋላ ይሄ መሬት አፈሩ ከተቆፈረ በኋላ ምንድን ነው የምናደርገው ቢልዲንጉ ወደ ቤዝመንቱ 6 ፉት ምን አለው ዴፕስ አለው እና ያ ዴፕስ ወደ መሬት ሞለ ማስተካከል ወደ ቤዝመንት ለመግባት 7 ፉት እንቆፍራለን ወደ ታች ወደ ላይ 6 አለው 7 እንቆፍራለን 12 ይሆናል ምክንያቱም ወለሉ ጋር ሲደረስ ከታች ሲደረስ የቤቱ የተቀመጠበት ፉቲንግ ማለት ነው አፈር ላይ ነው የተቀመጠው ስለዚህ ያ አፈር ዛ የተቀመጠን አፈር ማጠናከር ያስፈልጋል መወርወር አሳያችኋለሁ እንዴት ታርጎ ወደ ፊክስ ተወርውሮ እንደሚሰራ ቦሮቦሮና ኮንክሪት እየገባበት ፉቲንጉ እንዲጠናከር ይደረጋል እንደገና ሌላ አንድ 2 ፊት 3 ፊት የሆነ ኮንክሪት ከሳር ሰፖርት ይደረጋል አልፎ ምን ይተዘርጎ ከዛ በኋላ የተቀረጡን አፈር በሙሉ አውጥቶ ኮንክሪት ይደረጋል ማለት ነው እና የሚሰራው እንግዲህ እንደዚህ ነው በገና ብዙ ፕሮጀክት አለው ይሄ ተቆፍሮ እንዳያችሁት ይሄ ከተቆፍሮ ከወጣ በኋላ የምናደርገው
ስለዚህ እሱ ይፈርሳል ማለት ነው። እኔ ነው እንግዲህ እየተከታተላችሁ ምን እንድትሉት ጋብዛችኋለሁ። እንግዲህ በር ለመስራት ለምትፈልጉ ሰዎች ስቴፕ ባይ ስቴፕ ያለውን ላሳያችኋለሁ። ስቴፕ 1 ነው፣ ስቴፕ 2፣ ስቴፕ 3፣ ስቴፕ 4 ያል ምንድነው በሩ እንዴት አድርጎ ተከፍቶ እንደሚሰራ። ጊዜ ሊፈጅ ይችላል፣ አንድ ወርም ሊፈጅ ይችላል። ስለዚህ ቀስ በቀስ ነው የሚሰራ። አሁን ደግሞ ክረምት ነው፣ ግን ያው ይሄ ውሃው እንዳይሞላው እና ምን እንዳደርገው we have to ምን ማድረግ አለብን? መሸፈን አለብን በፍላይውድ ዙሪያውን። ውሃው አፈሩ ደግሞ እንዳይመለስ ወደ ቀዳዳው ወደ ተቆፈረው እንዳይመለስ በፍላይውድ ዙሪያውን ማጠናከር አለብን እንደ ምን እንዳይል። ከዛ ደግሞ ላይኛውን ከላይም ውሃ እንዳይሞላው ደግሞ መዝጋት አለብን። All those things are happening. It's supposed to be done, ማለት ነው ወይ የግድ ተጨማሪ ነገሮች የሚያመጣው በዚህ በብርድና በዝናብ ጊዜ መስራት ይሄ anyway በሳመርም ዝናብ ይመጣበት ጊዜ አለ። ስለዚህ በተቻለ መጠን እንደዛ ማድረግ ነው፣ መስራትም ለምትፈልጉ ሰዎች ማለት ነው። መስራት ይቻላል። ማንንም ሰው ማንንም ሳይፈልግ ደግሞ ራሱ መስራት ይችላል። ሆነስትሪ እንደምናገረው ራሱ መስራት ይችላል። ስለዚህ በተለይ ወንድ የሆናችሁ ሰዎች ምንም ተከራይቶ ኮምፒውተር ማሽናን ትከራያላችሁ ለሁለት ቀን about its cost about maybe አንድ ሺህ ብር ገደማ ኮስት አደርጋለች። እንደሁን ለመነው አራሳቸው ያመጡላቸው ድሮፕ አርገው ይሄዳሉ። እናንተ መቆፈር ብቻ ነው። ደግሞ ማሽኑን ኦፕሬት ለማድረግ ምንም ስነት ሮኬ ሳይንቲስት የሚፈልግ አይነት ነገር በጣም ሲምፕል ነች። ብትፈልጉ ዩቲዩብ አይታችሁ how to operate small day cobalt ኤክስካቬተር ብላችሁ ብትገቡ ማት ዩቲዩቦች አሉ የሚያሳያችሁ። እሱን አይታችሁ መስራት ትችላላችሁ። ኦልራይት ጋይስ ሲ ዩ እንግዲህ ከኔክስት ፕሮጀክት ጋር